እግዚአብሔር አምላክ እንዴት በመጎናጸፊያ በማንትል ወይም በዚህ እንደሚሰራ ያልተረዳ ሰው ጥያቄ ሆነበታል። ጥያቄም ስለሚሆንበት በቀጥታ ሪፊውዝ በማድረግ ወይም በመቃወም ነገሮቹን ኢንፈሳይዝ ሲያደርግ ወይም ኤክስፕሌን ሲያደርግ ታያላችሁ። ኢየሱስ ክርስቶስ አፈርና ምራቅ አርጎ ጭቃ ሲያረገው ጥያቄ አለ። ኢየሱስ ክርስቶስ ይድ በሰሎም ታጠብሎ በውሃው ታጥቦ እያየ ሲመጣም ጥያቄ አለ። ኢየሱስ ክርስቶስ በሰንበት ጎባጣ ሲያቀናም ጥያቄ አለ። ኢየሱስ ክርስቶስ ሂድ ንጻ ብሎ ምንም ሳይነካው እየሄደ በመንገድ እየሄደ ከሊፕሬሲ ከለምጽ ሲነጻም ጥያቄ አለ። መንፈሳዊ ያልሆነ ሰው በሁሉም ነገር ጥያቄ አለ። እግዚአብሔር አምላክ መንፈሳዊ የሆነ ሰው እግዚአብሔርን መገደብ አይችልም። እግዚአብሔር አምላክ በምንም በማንኛውም ጊዜ መጠቀም ይችላል። እግዚአብሔር አምላክ እንዴት በመጎናጸፊያ በማንትል ወይም በዚህ እንደሚሰራ ያልተረዳ ሰው ጥያቄ ሆነበታል። ጥያቄም ስለሚሆንበት በቀጥታ ሪፊውዝ በማድረግ ወይም በመቃወም ነገሮቹን ኢንፈሳይዝ ሲያደርግ ወይም ኤክስፕሌን ሲያደርግ ታያላችሁ። ሲዘረዝር ታያላችሁ። ይህ ስንፍና ነው። እኔ አሁን የምናገረው አንድ እግዚአብሔርን የሚያምን ሰውና መንፈሳዊ ለሆነ ሰው ብቻ ነው። ይሄን አሁን ማረጋው እግዚአብሔር አምላክ መንፈሳዊ የሆነ ሰው እግዚአብሔርን መገደብ አይችልም። እግዚአብሔር አምላክ በምንም በማንኛውም ጊዜ መጠቀም ይችላል። አሜን። ይሄ እግዚአብሔር አምላክ ፊት አሁን የምናደርገው የመጎናጸፊያ አገልግሎት እኔ የጀመርኩት አይደለም። በአባቶቻችን በነቢያትና እግዚአብሔር አምላክ በቀባቸው ባስነሳቸው እግዚአብሔር ሰዎች የተጀመረ እግዚአብሔር ያሳየው አገልግሎት ነው። ይህ አገልግሎት እንደቀረ የሚያስቡ ሰዎች ስለ መጎናጸፊያ የማያውቁ ሰዎች ናቸው፣ ወይም ደግሞ የማያውቁ አካላት ናቸው። ነገር ግን መጎናጸፊያ ዛሬም እንዳልቀረ ከእግዚአብሔር አምላክ ቃል እናገራለሁ። ነገር ግን በዚህ ሀሳብ ላይ እንዳትቀበሉ የሚገዳደራችሁን የጨለማ ኃይል ግን አሁን አፈርሳለሁ። አሜን። መንፈሳዊ ሰው አንድና አንድ ሁለት አይደለም ለሱ አንድና አንድ ለአስተዋዮች ሁለት ነው። ለመንፈሳዊ ሰዎች ግን 1000 ሊሆን ይችላል። ምክንያቱም በእግዚአብሔር ዓለም ውስጥ አንድ ቀን እንደ 1000 ዓመት ነው፣ ወይም ደግሞ 1000 ዓመት እንደ አንድ ቀን ነው። እግዚአብሔርን 1000 ዓመት እኮ አንድ ቀን ሊሆን አይችልም ብላችሁ በሂሳብ ልታስረዱት አትችሉ። እግዚአብሔር እግዚአብሔር ነው። አንድና አንድ ሁለት የሆነው እዚህ ብቻ ነው፣ ወይም ደግሞ ለባለ አእምሮዎች ነው። ለመንፈሳዊ ሰዎች አንድና አንድ ሁለትም ሊሆን ይችላል፣ አራትም ሊሆን ይችላል፣ 1000 ሊሆን ይችላል፣ ምንም ሊሆን ይችላል። ግን ምንም የሚሆነው ግን እግዚአብሔር ያለው ሲሆን ነው። ስለዚህ ዛሬ እግዚአብሔር አምላክ በመጎናጸፊያ ሰራለሁ ካለ በመጎናጸፊያ ይሰራል የሚል ሰው መንፈሳዊ ነው። በመጎናጸፊያ እሰራለሁ ካለ እግዚአብሔር በመጎናጸፊያ ይሰራል የሚል ሰው መንፈሳዊ ነው። እግዚአብሔር በመጎናጸፊያ አይሰራም የሚል ሰው ደግሞ ፍጥረታዊ ነው፣ ወይም ስጋዊ ሰው ነው፣ ወይም መንፈሳዊ ነገር አልገባውም። እንደሚገባው ሰው ወይም እንደ መንፈሳዊ ሰው በመጎናጸፊያ ይሰራል የምትሉ ሰዎች ዛሬ በሉ፣ ዛሬ በዚህ መጎናጸፊያ እግዚአብሔር አምላክ ታሪኬን ይቀይራል። አምናለሁ። እግዚአብሔር አምላክ አንድ ድንቅ ነገር አሁን ያደርጋል። አሜን። ኢየሱስ የተባረከ ይሁን። አሜን። አንዳንዶች እንደዚህ አሉ፣ ምድሩ ጨርቅ፣ ምድሩ ዘይት፣ ምድሩ አዚፍ በዚህ መጠን ሲያወርዱት ወይም በዚህ መጠን ሲናገሩት እውነት ይመስላል። ግና አንድ ነገር ልንገራችሁ፣ በኢትዮጵያ ውስጥ በጣም ጥቂት ከሚባሉ ሰዎች በስተቀረ አብዛኛዎቹ ስለ መንፈሳዊ ነገር አያውቁ፣ መንፈሳዊም አይደሉም። እነኚህ ሰዎች መንፈሳዊ የሚመስሉ የሃይማኖት መምህር ወይም አገልጋዮች ናቸው። መንፈሳዊ ነገር እንደዚህ አይደለም። ከሚታየው ነገር የሚልቅ ወይም ደግሞ ከሚታየው ነገር ውጪ የሆነ መለኮታዊ ሬቨሌሽን ነው፣ መገለጥ ነው። ይሄ መገለጥ ደግሞ በመንፈስ ዓለም ካልበራለት ሰውየው እንዲሁ ጥሬ እንደሆነ ጥሬ ሐሳብ እየነገረን ይቀጥላል። የእግዚአብሔር ልጅ ኢየሱስ ክርስቶስ መንፈሳዊ ያደረገው ሰው ግን የመንፈሳዊ ነገር ትርፍ አሁን ይቀበላል። አንድ ሰው ጮሆ እቀበላለሁ ይበል። እቀበላለሁ። ጮክ በሉና እቀበላለሁ በሉ። እቀበላለሁ። ኢየሱስ ክርስቶስ ጭቃና ምራቅ አፈርና ምራቅ አርጎ ጭቃ ሲያረገው ጥያቄ አለው።
ኢየሱስ ክርስቶስ ይድበሰለውም ታጠብሎ በውሃው ታጥቦ ይያየ ሲመጣም ጥያቄ አለ። ኢየሱስ ክርስቶስ በሰንበት ጎባጣ ሲያቀናም ጥያቄ አለ። ኢየሱስ ክርስቶስ ሂድ ንጻ ብሎ ምንም ሳይነካው እየሄደ በመንገድ እየሄደ ከሊፕሬሲ ከለምጽ ሲነጻም ጥያቄ አለ። መንፈሳ ያለው ሰው በሁሉም ነገር ጥያቄ አለ። ሁሉንም ጥያቄ ያልመልስልህ ዛሬ ግን በመጎናጸፊያ ይሰራል። አሜን አሜን አሜን። ሳብራራ ጊዜ አልፈጅም። አንድ ሰው ጮሆ ይሰራል ይባል ይሰራል። ጮክ በሉና ይሰራል በሉ ይሰራል። ኢየሱስ ክርስቶስ ይባረክ። አሜን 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 አሜን። ወክናቱም ኢየሱስ ክርስቶስ ትዚላቸዋል ዮሐንስ 3 ላይ የደከመው ሁሉ ይመስለኛል እንዴ አንተ የሕግ መምህር ሆነ እስከዛሬ እናጣቀም ይሄን አትረዳም አንተ ግን የሕግ መምህር አይደለ ወይ ከመግማሊያ ከሚባለው ትልቅ የቲዮሎጂ ስኩል ስር ቁጭ ብለ የተማርክ አይደለ ኒቆዲሞስ ምን ነካ እስከዛሬ ያገባህ ሰው እንዴት እየነገሩ ሰው እንዴት ከተወለደ በኋላ ወደ እናቱ ማጸን ገብቶ እንደገና ይወለዳል ስለ ቡርና ገን ስለ ዳግም መወለድ ሲነገረው ራሱ አይገባው እሱም ያቀው ህግ ነው ግን የህግ መምህር ነው መንፈሳዊ ነገር አይገባው ንፋስ ከየት እንደተነሳ የት እንደሚደርስ እንደማታቀው ሁሉ መንፈሳዊ ነገር እንደዚህ ነው መንፈሳዊ ነገር እንደዚህ ነው አለ ስለዚህ እንዴት እስከ ተገረመ ይላል እና ከዛ በኋላ ምንም ሲለው አታዩ ምክንያት ተደብቆ ነው ሰውየው የመጣው እንደዚህ ብሎ ኒቆዲሞስ የህግ መምህር ነው መምህር ሆነ ከእግዚአብሔር እንደተላከ እናቃለን ይያለ ማለት የእግዚአብሔር ሰው ነው ይያለው ግናቅ እግዚአብሔር አምላክ አይኖቻችሁን ያብራ አሜን እግዚአብሔር አምላክ አይኖቻችሁን ይክፈተው አሜን በኢየሱስ ስም ይከፈትላችሁ አሜን አሜን ዛሬ ግን አንድ ሰው ታምራት ይቀበላል አሜን አሜን የማይቆጠሩ ታምራቶች በማንትል ወይም በመጎናጸፊያ ሆነዋል ግን ያልተረዳችሁት ነገር ስለማይሰራላችሁ አጠገባችሁ ያለውን ሰው አሁን ለመረዳት ሞክር በሉት አሁን እግዚአብሔር በጆችስ ስለያስከው በጆችስ ስለያስከው ስለዚህ መጎናጸፊያ የሚልህን ሁሉ ስማ በሉት ስማ ለመስማት የተዘጋጀ ክብር ለኢየሱስ ይሁን አሜን ለመስማት የተዘጋጀ አሜን ሃሌሉያ አሜን ኢየሱስ ክርስቶስ ይባረክ አንድ ሰው ሲጮህ መጎናጸፊያ ይበል መጎናጸፊያ ተናገሩ እንደገና መጎናጸፊያ ጮክ በሉና መጎናጸፊያ በሉ መጎናጸፊያ ይሄ መጎናጸፊያ የሚለው ሐሳብ ከእንግሊዘኛ ማንትል ከሚለው ሐሳብ የተተረጎመ ነው ግን መጎናጸፊያ ምንድነው መጎናጸፊያ ሁለት ትርጉሞች አሉት የመጀመሪያው ትርጉም አዶሬት የሚል ሲሆን ሁለተኛው ትርጉም ደግሞ ማኤል የሚል ነው እግዚአብሔር ልጅ ኢየሱስ የተባረከ ይሁን አንድ ሰው ጮሆ አሜን ይበል አሜን አዶሬት እና ማኤል የሂብሩ ቃል ነው ወይም ልክ እንደማንኛውም ቋንቋ የዕብራይስ ቋንቋ ነው አዶሬት ማለት ግን ግሎሪ ክብር ማለት ነው ማኤት ማለት የኤፉድ የክህነት ልብስ ማለት ነው እግዚአብሔር ቃል አሁን የሚነግረንን መጎናጸፊያ አዶሬትና ማኤት ብሎ ተርጉሞታል ይሄ ማለት ደግሞ አንዱ ክብር ነው አንዱ ኤፉድ ወይም የክህነት ልብስ ነው የሚለው ነገር ግን ይሄ መጎናጸፊያ ጨርቆ ነው እንዴት ግሎሪ ሊሆን ይችላል ደም ሲተረጎም the garment of the prophet ወይም የነቢያት ልብስ ይባላል አሁን እንደለበስነው አይነት ልብስ ማለት አይደለም መጎናጸፊያ ማለት እሺ ጮክ በሉና ክብር ማለት ነው በሉ መጎናጸፊያ ማለት ክብር ማለት ነው ተናገሩ እንደገና መጎናጸፊያ ማለት ክብር ማለት ነው በሌላ አባባል የያስከው በጅ የያስከው ጨርቅ ሳይሆን ክብር ነው ማለቱ ነው ይሄንን የከበረ ነገር እላዩ ላይ ያደረገ ሰው ክብሩ ይወጣል ማለቱ ነው አሜን በክብር እግዚአብሔር አምላክ አንድን ሰው ያገኘዋል ማለቱ ነው በኢየሱስ ክርስቶስም ዛሬ አዶሬት ወይም ደግሞ ክብር በኢየሱስ ክርስቶስም እያንዳንዳችሁን ያገኛል አሜን ጮከውልና ያገኘኛል በሉ ያገኘኛል ለምን እንደው ካላችሁ እግዚአብሔር አምላክ ሲሰጠ ወይም ከፍ ሊያደርግ ሲፈልግ ይሄንን መንፈስ ዓለም ላይ የሚሽከረከረውን በእግዚአብሔር ልብ ውስጥ ያለውን ሪፕረዘንት የሚያደርገውን ክብርን የሚተካውን መጎናጸፊያ ላይ ያረጋል አሜን
ይህንን መጎናጸፊያ ክብር እንደሆነ ባይገባ ይኖረው ወይም ደግሞ ኤፉድ የክህነት ልብስ የማዕረግ ልብስ የነገስታት ልብስ እግዚአብሔር አምላክ ለሹመት ለቅባት ያስቀመጠው መሆኑን ባልረዳ ኖሮ ዛሬ እኔም አልይዘውም እናንተም አትይዙትም እንድትይዙትም አላበረታታም። እግዚአብሔር አምላክ ግን ዛሬ በዚህ መጎናጸፊያ ለብዙዎቻችሁ ተአምራት ያደርጋል። አሜን። አንድ ሰው ጮሆ ያደርጋል ይበል። ያደርጋል። ብዙ ሰው በመጽሐፍ እንደሚያቀው በተለይ በነገስታት ታሪክ እግዚአብሔር አምላክ ይሄን መጎናጸፊያ ያደረገባቸው ነገሮች ሰዎች በጠቅላላ አምስት ነገር ተቀብለዋል። አንደኛው ኃይል ተቀብለዋል። ሁለተኛው ስልጣን ተቀብለዋል። ሶስተኛው ማዕረግ ተቀብለዋል። አረ አንድ ሰው ጮሆ አሜን አላለም? አሜን። ዛሬ መቀበር የሚፈልግ ሰው አራተኛው ክብር ተቀብለዋል። አምስተኛው ጥበቃ ተቀብለዋል። አምስት ነገሮች ተቀበላላችሁ። እስኪ አንድ ሰው ጮሆ ኃይል ይበል። ኃይ ማዕረግ ይበል። ማዕረግ ስልጣን ይበል። ስልጣን ጥበቃ ይበል። ጥበቃ ክብር ይበል። ክብር እን መቀበል የሚፈልጋለ እዚህ ውስጥ የሆነ ኦቶሪቲ ስልጣን በላዩ ላይ እንዲመጣ የሚፈልግ ሰው አለ እዚህ ውስጥ? የሆነ ኃይል እንዲገናኘው የሚፈልግ ሰው አለ እዚህ ውስጥ? የሆነ ፖዚሽኑ ወይም አሁን ያለበት ከፍታ ወደ ሌላ ከፍታ ወይም ማዕረግ እንዲቀየር የሚፈልግ አለ እዚህ ውስጥ? የሆነ ሰው መጠበቅ የሚፈልግ ሰው አለ? ፕሮቴክሽን ስፒሪቹዋል ፕሮቴክሽን ማግኘት በጤናው በህይወቱ በትዳሩ በኑሮ ጥበቃ ማግኘት የሚፈልግ ሰው አለ? የሆነ ሰው ክብር እንዲመጣበት የሚፈልግ ሰው አለ? እግዚአብሔር አምላክ የሆነ ክብር ላይ ላይ እንዲያስቀምጥ የሚፈልገው ሰው አለ? ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ በቃሉ እንደነገረን በእውነት ቃል እንደተጻፈ ዛሬ በኢየሱስም ይሄን መጎናጸፊያ የያዛችሁ ሰዎች አይ ፕሮፌሳይ አምስት ነገር ተቀበላችሁ ትሄዳላችሁ። አንድ ሰው ጮህ አምስት ነገር እቀበላለሁ ይበል። አምስት ነገር እቀበላለሁ። ጮህና አምስት ነገር እቀበላለሁ ይበል። አምስት ነገር እቀበላለሁ። አሜን አሜን። ክብር ለኢየሱስ ይሁን። አሜን። እስኪ አንድ ሰው ጮህ አሜን ይበል። አሜን። ከዚህ በላይ አሜን በሉ። አሜን። የእግዚአብሔርን ቃል ስታነቡ በመጽሐፍ ቃል ላይ ቁጭ በሉ። በመጽሐፍ ላይ የእግዚአብሔርን ቃል ስታነቡ እግዚአብሔር አምላክ ክብር እንደሆነ ወይም ደግሞ እግዚአብሔር አምላክ በህይወታችሁ ላይ ሊያከብራችሁ ሲፈልግ የሚሰጣችሁ ትልቅ ነገር እንደሆነ ለማሰብ ከፈልጋችሁ መጽሐፍት መመርመር አለባችሁ። ኢየሱስ የተባረከ ይሁን። አሜን። ይሄ ክብር ላይ ላይ ካለ እግዚአብሔር ያወራሃል። አሜን። ይሄ ክብር ላይሽ ላይ ካለ እግዚአብሔር አምላክ ያናግርሻል። አሜን። ይሄ ክብር ላይ ላይ ካለ የእግዚአብሔር ህልውና ወደ አንተ ይመጣል። አሜን። የምነግርህ ሁሉ መጽሐፍ ቅዱሳዊ እውነት ነው። ኢየሱስ ይባረክ። በእግዚአብሔር ህልውና ፊት the prophet ወይም the prophetic anointing ያላቸው ሰዎች እግዚአብሔር ወደ እነሱ ሲመጣ ፈጥነው ፊታቸውን በመጎናጸፊያ ይሸፍኑ ነበር። ልክ እንደዚህ አሜን። አንድ ሰው አሜን አላለም? አሜን። ዛሬ እላያችሁ ላይ ይሄንን መጎናጸፊያ የምታደርጉ ሰዎች አይ ፕሮፌሳይ እውነት እንምላችሁ እግዚአብሔር አምላክ በክብር በላያችሁ ላይ ይመጣል። አሜን። የእግዚአብሔርን ህልውና ታያላችሁ። አንድ ሰው ጮሆ አያለሁ ይበል። አያለሁ። ይሄ ክብር ይሄ ካባ ይሄ እግዚአብሔር ህልውናን ወደ እናንተ የሚጠራ እግዚአብሔር አምላክ የሚሰራበት መጎናጸፊያ። መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 19 ቁጥር 13 ላይ እንደዚህ ይላል፣ ኤልያስ 40 ቀን ተጉዞ ወደ ኮሬብ ወደ እግዚአብሔር ተራራ ላይ እንደሄደ ታያላችሁ። ወደ እግዚአብሔር ተራራ ስንት ቀን ተጉዞ? 40 ቀን ተጉዞ። የሚገርመው ነገር ግን እግዚአብሔርም ኮሬብ ከደረሰ በኋላ ወደ ተራራ ጫፍ ውጣ አለው። በዛም ቆመ ይላል። ከዛስ ታላቅ እሳት፣ ነውጥ፣ የመሬት መናወጥ፣ ንፋስ፣ ሶስት ነገሮች በፊቱ ሄዱ ይላል። በዛ ውስጥ ግን እግዚአብሔር አልነበረም ይልና ከዚያም በኋላ ጥቂት የዝምታ ድምጽ ሆነ ይላል። ልስን ልክ ይሄ ሲሆን እግዚአብሔር ቃል 13ኛው ቁጥር ላይ ኤልያስም
ያንን በሰማ ጊዜ ዝምታ አይሰማም ግን ኤልያስ በሲዩስ ምን እንደሰማ አይታወቅም በዛ ጸጥታ ውስጥ ግን ሰማ ይላል በሰማ ጊዜ ፊቱን ይልና በመጎናጸፊያ ሸፈነ ወጥቶም በዋሻው ደጃፍ ቆመ እነሆ ኤልያስ ሆይ በዚህ ምን ታደርጋለ የሚል ድምጽ ወደ እርሱ መጣ ይላል ፓሻሪያቡስ አንድ ሰው አሜን አላለም? አሜን። ሪሃላማኒያ ክሮቮጎዲያማስ አንድ ሰዎች ጨርቅ መጎናጸፊያ መሆኑን ለማመን ሲከብዳቸው የእግዚአብሔር ቃል ሲናገር ሴት ራስዋን በጸጉሯ ትሸፈን ጸጉሯ መጎናጸፊያዋ ነውና በእግዚአብሔር ፊት መላጣ እንድትሆን እግዚአብሔር አምላክ አይፈልግም። ወደ ህልውና ወደ እግዚአብሔር ህልውና ስትቀርብ መሸፈኛዋ ነው ማኒያ ክሎቭሪ ጋባዲያማስ እግዚአብሔር አምላክ ፊት ሲቀርቡ የሚሸፈኑት ወደ ጠንካራ ህልውና በቀረቡ ጊዜ የሚሸፈኑት በመጎናጸፊያ ነው በእሳት ውስጥ እግዚአብሔር አላወራውም በነፋስ ውስጥም እግዚአብሔር አላወራውም ዝም ሲል ልክ ራሱን በመጎናጸፊያ ሲሸፍን እግዚአብሔር አምላክ ኤልያስ ሆይ በዚህ ምን ታረጋለ የሚል ድምጽ ሰማ ይላል ማን ነው ዛሬ የእግዚአብሔርን ድምጽ መስማት የሚፈልግ ሰው አራቪያ ሾክሎ ፕሮኮፖዲያማስ ይሄ መጎናጸፊያ የእግዚአብሔርን ክብር ጠራሁበት የጌታን ክብር ጠራሁበት የመንፈስ ቅዱስን ክብር ጠራሁበት የጌታን እሳት ጠራሁበት በኢየሱስ ስም በእግዚአብሔር ፊት ሆናችሁ ወደ ህልውናው የምትቀርቡበት የእግዚአብሔር ነገር የምትሰሙበት አደረኩት በኢየሱስ ስም ይህ መጎናጸፊያ አዶሬት ነው አንድ ሰው ጮሆ ክብር ይበልባካችሁ ክብር ዋይ ታላላቆች ለምን እንዲያርጉ ኤልያስ ብቻ አይደለም እግዚአብሔር ቃል ሲናገር ዘጸአት ምዕራፍ 3 ቁጥር 6 ላይ ደግሞም ይላል ስለ ሙሴ ሲናገር ደግሞም እኔ አባታ አምላክ ያብርሃም ያምላክ ይስሐቅ አምላክ ያዕቆብ አምላክ ነኝ አለው ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ ይላል ሻዳቢያ ክራቫጋዲያ ሞሶፖፖዲያ ሊብራቫጋዲያ ማስ ዛሬ ብዙዎቻችሁ ትቀባላችሁ አሜን ዛሬ ብዙዎቻችሁ የእግዚአብሔር ቅባት ያገኛችኋል በዚህ መጎናጸፊያ እግዚአብሔር አምላክ ይቀባችኋል በመጎናጸፊያ ላይ ያችሁ ላይ ሲሆን እግዚአብሔር አምላክ ቅባቱን በላያችሁ ላይ ያረጋል አሜን ክብር ለያችሁ ላይ አለ አሜን በሉ ባካችሁ አሜን አላጣነውም የተሰራበትን ነገር አላጣነውም ጨርቅ መሆኑን የምናምነው ግን በዚህ መጎናጸፊያ በሚለው ሐሳብ ውስጥ የተሰወረውን እግዚአብሔር አምላክ ያስቀመጠውን መገለጥ ወይም ሪቪሌሽን ነው አሜን ፓወር አንዳንዶቻችሁ ዛሬ ከእግዚአብሔር ህልውና ጋር ፊት ለፊት ትገናኛላችሁ አሜን ህልውናው ይሰማችኋል አሜን እግዚአብሔር አምላክ ያወራችኋል አሜን በሕይወታችሁ ያለውን ነገር ይሰብራል ሕይወታችሁ ላይ ያለውን ነገር ያነሳል አሜን የእግዚአብሔር ቅባት በኢየሱስም ይገናኛችኋል አሜን አንድ ሰው ጮህ አሜን ይበል አሜን ማኒያ ሎቭሪሽ ከሬቮዲያ ማሳፋ አሜን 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 ዋይ ለምንድነው ኤልሳ ከኤልያስ የወደቀውን መጎናጸፊያ አነሳ የኤልያስ አምላክ ወዴት ነው አለ ይላል ዮርዳኖስን መታል ይላል ውሃውም ተከፈለ ይላል ለምን ይመስልሃል የያዘው ማንትል ነው ምክንያቱም እግዚአብሔር የሚያቀው አዶሬት ነው ይህ የእግዚአብሔር ህልውና ፊት የምትለብሰው ልብስ ነው ይህ የነቢያት ልብስ ነው ይህ እግዚአብሔር አምላክ ለክብር የሚሰጥ ልብስ ነው ተራ ነገር አይደለም ማጃዲያ ቮክሌ ፕራዲያማ ማይራባጋዲያ ማሶፖሮዲያም የተዘጋባችሁ መንገድ ያጣችሁ ክፉ ነገር ከፊታችሁ ያለ የፈራችሁ ዛሬ ፕሮፌሳይ በኢየሱስም መታ አሜን የተዘጋ በር ያላችሁ በሮቻችሁ ይከፈታሉ አሜን የተዘጋ ነገር ያላችሁ በኢየሱስም ይከፈትላችኋል አሜን የሰጋችሁት ነገር አላሳልፍ ያለ ነገር ካለ መንገድ በሌለበት ውስጥ መንገድ ይወጣላችኋል አሜን መንገድ በሌለበት መንገድ ይወጣላችኋል አሜን እግዚአብሔር አምላክ ይመታዋ አሜን
Padavia clove rebeshe prediamas. We believe. And I believe. I believe in a miracle. I believe in a mantle. I believe. በኢየሱስ ስም ያንተን ተግዳሮት ዛሬ በኢየሱስ ስም አፈርሰዋለሁ። አሜን። ያንቺን ተግዳሮት በኢየሱስ ስም አፈርሰዋለሁ። አሜን። በጌታ በኢየሱስ ክርስቶስ ስም በሽታ ቢሆን ላይፋችሁ ላይ ያለ ተግዳሮት ማንኛውም ተግዳሮት እግዚአብሔር አምላክ ያፈርሰዋል። አሜን። አንድ ሰው ጮሆ ይፈርሳል ይበላ። ይፈርሳል። ፓማሪቫ ጎሊቫሪ ዲያማስ ኢየሱስ ይባረክ። አሜን። አንድ ነገር ያለው አንዳንዶቻችሁ አሁን እዚህ ጋር ይፈርሳል። አሜን። አንዳንዶቻችሁ ከዚህ ወጣችሁ መንገድ ስትጀምሩ እየፈረሰ ታገኛላችሁ። አሜን። አንዳንዶቻችሁ ከጥቂት ቀናት በኋላ መፍረሱን ታቃላችሁ። አሜን። ወይ በዚህ ወይ በዛ ወይ በዚህ አላቀም። እኔ አንድ ሰው ግን በናዝሬቱ ጌታ በኢየሱስ ስም ይፈርስለታል። አሜን። ይፈርሳል። አሜን። አንድ ሰው ጮህ ይፈርሳል በል። ይፈርሳ። ያስጨነቀኝ በሎ። ያስጨነቀኝ። ያስጎነበሰኝ በሎ። ያስጎነበሰኝ። ብዙ ህይወቴን ያስማጠ ነገር በሎ። ብዙ ህይወቴን ያስማጠ ነገር አሁን በሎ። አሆ ይፈርሳል። ይፈርሳ። ምክንያቱም በሎ። ምክንያቱም እግዚአብሔር በነቢያቶች የሰራው በአባቶቼ የሰራው የክብር ኃይል ያለበት በሎ። ኃይል ያለበት መጎናጸፊያ እጄ ላይ አርጓል። እመታዋለሁ። ይከፈላል። አሜን። Let me tell you በሕያው እግዚአብሔር ፊት አሁን ያመናችሁ እነን ይዛችሁ በከበዳችሁ ነገር ፊት ካወጣችሁት የከበደ ነገር ከፊታችሁ ገለል ይላል። አንድ ሰው አሜን አላለም? አሜን። ለምን ካላችሁ ይሄ የክብር ልብሳችሁ ነው። አሜን። ይሄ የክብር ልብሳችሁ ነው። አሜን። ይሄ ማንትል መጎናጸፊያችሁ ነው። አሜን። እግዚአብሔር አምላክ ያቀዋል መንፈስ አለ። አሜን። ምን ይያልከው ምን ይያረክ እንደሆነ ያቃል። አሜን። አንድ ሰው በኢየሱስም መታሁት ይባል። መታውት ላሚያ ዱቭራሲያፕራ። አሜን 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 አሜን። አየኸኛው ጨርቅ መሆኑን አንተ ልትነግረኝ ምንም አይጠበቅብህም። ካንተ በላይ እረዳዋለሁ። ያልገባህ ግን በመንፈስ ዓለም በብዙ ርቀት እግዚአብሔር ከመታወቅ በላይ የሚያልፍ ነገር የሚሰራበትን የተሰወረውን የመንፈስ ዓለም እግዚአብሔር አምላክ ስለገለጠልን። አሜን። አንድ ሰው አሜን አላለም? አሜን። የጠንቋዩን ያምናል አንድ ሰው። ያንተን ስም በወረቀት ላይ ጽፎ ወረቀቱን ተቅልሎ በመኪና ሰፊ ቤት ባለው ክር ጠምጥሞ አሰርኩ ሲል ሁነተም ሰው ይወጣ አስሯል። አየህ እዛ ቤት ካለው ክብር በላይ እዚህ ቃለ። አሜን። የታሰራችሁ ይበጠስላችኋል። አሜን። የትኛው መንፈስ የሆነ ነገር የተሰራባችሁ የትኛው መንፈስ የሚባል አጋንንታዊ ምክር በላያችሁ ላይ ያለ ዛሬ በቅዱስ ኃይል በእግዚአብሔር መንፈስ በኢየሱስ ክርስቶስም ይሄን ማንተል አወጣለሁ ከላያችሁ ላይ ይበጠሳል። አሜን። ይበጠሳል። አሜን። አንድ ሰው ጮህ ይበጠሳል ይበል። ይበጠሳል። አዎ አምላኬ እግዚአብሔር ይበጥሰዋል። አሜን። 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 አሜን በሉ ባካችሁ። አሜን። ሪቫኒያ ቶሊ ካባራሺ ፕራካዲያማስ። እግዚአብሔር አምላክ ይባረክ። አሜን። እግዚአብሔር አምላክ ይባረክ። አሜን። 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 እንዴ አንዳንድ ጊዜ ሩቅ አትሁኑ እንጂ ለመንፈሳዊ ነገር በሙሴ ምንም አልነበረም። በትሩ ግን ባሮን እጅ ነበረ። ሙሴም በትሩን ወሰደ፣ ወደ መሬት ጣላት። እባቡን እችላል። ይሄ እዛ ደብተራ ቤት ያለ ችግር ብቻ ይመስላል እንዴ? ወይም ደግሞ ደብተራ ቤት ያለ የሚሰራ ስራ ይመስላል እንዴ? እኛ በታምራት እናምናለን። አሜን። ይህንንም ከለዳውያንና በዛ የነበሩ ጠንቋዮች ወይም ጠቢባን አደረጉት። የሙሴ በትር ግን የሁሉንም እባብ ዋጠች ይላል። አሜን። አሜን። የተሻለ ነገር እዚህ አለ። አሜን።
ጠንቋዮች እንዲና እንዲ ሊያረጉ ይችላሉ። የነሱን የሚወጥ ክብር ግን እጅ ላይ አለ። አሜን። አሜን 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 አሜን። ምን ነው አሜን የሚል ሰው? አሜን። አየሱ የሆነ ውሃ ሎሚ ምናምን ምናምን ፈጦ ምናምን አድርጎ ብዙ መናፍስቶች እንደዚህ እግዚአብሔር አምላክ ከዚህ ፈቷል። ከዛ አንተ ሳትነሳ በር ላይ ጧት ሳትነሳ ደፍቶ እሱ ረክጠ እግሬ ሸመቀቀኝ ምናምን ትላል። አንተ ያስከው ውሃ ላይ ግን ፍቡ እየሰጣhallው እዛው ውሃ ላይ ታረጋለ። ከነሱ የሚበልጥ ክብር ታያለ። አሜን አሜን። አላ ለማንድ ሰው አሜን አሜን። አላ ለማንድ ሰው አሜን። አንድ ሰው ጮሆ አሜን ይበል። አሜን። አየ የሚደረገውን ነገር ሁሉ የሚሽር ክብር አንተ ጋር አለ። አሜን። በኢየሱስ ስም የተደረገውን ነገር ሁሉ የሚያጠፋ የእግዚአብሔር እሳት በእጆች ላይ አለ። አሜን አሜን አሜን። ሄደ ትመተው አለ ጌታ ታምራት ያረጋል። አሜን። ሄደሽ ትመቸው አለሽ ጌታ ታምራት ያረጋል። አሜን። የመጎናጸፊያ እግዚአብሔር አምላክ የሚሰራበት የእግዚአብሔር ክብር ያለበት ነው የሚል ሰው እጆቹን ያንሳ። ሊዳኑ ራሃሲያ ክላ ፕሪካባዲያማ በናዝሬቱ ጌታ በኢየሱስም በቀጥታ ስርጭት ይሄንን መታየው በየትኛውም ዓለም ያላችሁ አምላኬ እግዚአብሔር መስክሬ ነው። ያንቺን ተራራ መታሁት። አሜን። ያንተን ያንቺን ተግዳሮት መታሁት። አሜን። በሽታ ተግዳሮት የሆነባችሁ፣ ኑሮ ተግዳሮት የሆነባችሁ፣ ኢኮኖሚ ተግዳሮት የሆነባችሁ፣ ማጣት ተግዳሮት የሆነባችሁ በጌታ በኢየሱስም በዚህ መጎናጸፊያ አንድ ሰው ጮሆ ፈረሰ ይበል። ፈረሰ። ድገሙ እንደገና። ፈረሰ። ድገሙ እንደገና። ፈረሰ። ድገሙ። ፈረሰ። ፈረሰ። አሜን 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 አሜን። አንድ ሰው እግዚአብሔር አምላክ ሲያፈርስለት እያየው ነው። አሜን። ይህ የነቢያት መጎናጸፊያ ነው። እግዚአብሔር አምላክ ዛሬም ይሰራል። አሜን። አምላኬ ዛሬም ይሰራል። አሜን። ምክንያቱም የነቢያት አገልግሎት በአንድ ቃል አዲስ ኪዳን ውስጥ ዘሎ ሲገባ ካያችሁ፣ ፕሮፌት የሚለውን ነብይ የሚለውን ገብቶ ካገኛችሁ ነብይ ብቻውን አይገባው ከና አሰራሩ ነው የሚገባው። አሜን። እደግመዋለሁ። ኤፌሶን ምዕራፍ 6 ኦር 5 ላይ የሚናገረው ቃል እግዚአብሔር ለቤተክርስቲያንን ምርኮን ማረከ፣ ለቤተክርስቲያንም ስጦታን ሰጠ። አንዳንዶቹን ሐዋርያት አንዳንዶቹን ነቢያት ካለ፣ ነቢያት እንደተሰጡ በአዲስ ኪዳን የምታምን ከሆነ ነቢያት ራቁታቸውን አይገቡልህም። ነቢያት በአዲስ በብሉይ ኪዳን ሲሰራ የነበረውን አሰራር ይዘውልህ እዚህም አሉ። አንድ ሰው ጮሆ አሜን ይበለኝ። አሜን። እዚህም አንድ ሰው ጮሆ አሜን ይበለኝ። አሜን። እግዚአብሔር አምላክ ለቤተ ክርስቲያን ነቢያትን ከሰጠ ማዲፋ ክሉብ ነቢያቶች ሲገቡ ከነ መጎናጸፊያቸው ነው የሚገቡት። አሜን። ኤልያስ መጎናጸፊያ ነበረው። ሙሴ መጎናጸፊያ ነበረው። ነቢያቶች በጠቅላላ መጎናጸፊያ ነበራቸው። ምክንያቱም መጎናጸፊያ የሌለው ሰው ክብር አለበሰም። በብሉይ ኪዳን የምታዩቸው ነቢያት ጠቅላላ የክብር ልብስ ኤዶሬት አላቸው፣ መጎናጸፊያ አላቸው። If you told me that you are a prophet but you don't have a mantle, you are not a prophet. አንተ በነቢያት መንፈስ አምላለሁ የነቢያት መንፈስ አለብኝ ብለ መጎናጸፊያ ከሌለ ነቢይ አይደለም አንተ። አሙክ ላቭሪዲያማ አንድ ሰው መንፈሱን እሰራለሁ ይሰራል አሁን የሚል ሰው መንፈሱ በኔ ይሰራል የሚል ሰው አሜን አሜን። መጽሐፍ ቅዱስ ከዚህ በላይ ከዚህ በፊትም ነግሬያቸው የክርስቶስ መንፈስ ያው የነቢያት መንፈስ ነው ይላል። አሁን የሚሰራው መንፈስ የነቢያት መንፈስ ነው። ኢየሱስ የተባረከውን የዴት ትጥለዋለህ። አንድ ሰው ጮሆ እጆቹን ከፍ አድርጎ ዛሬ ይሰራል ይባል። ዛሬ ይሰራ። የሚከፈለውን ይከፍላል በሉ። የሚከፈለውን ይከፍላል። የሚመታውን ይመታል በሉ። የሚመታውን ይመታል። የሚገለብጠውን ይገለብጣል በሉ። የሚገለብጠውን ይገለብጣል። የሚናገረው ቃል ይፈጠራል በሉ። የሚናገረው ቃል ይፈጠራል። አሜን አሜን። ነቢያትንና ማንትልን መለየት አትችልም። ለዚህ ነው ኤልያስ ሲወርድ ኤልሳ በል ከዚህ በኋላ ከኔ ጋር ታገለግላለህ አላለም አላለውም። ወረወረበት ነው የሚለው። ምን መጎናጸፊያውን አይሰማም። መጎናጸፊያውን ምን ወረወረበት? መጎናጸፊያውን መጎናጸፊያ ከኤልያስ ሕይወት እንደማይታጣም የምታዩት በእግዚአብሔር ልዑናው ፊት ሲቀርብም መጎናጸፊያውን አውጥቶ ፊቱን ሸፈነ ይላል። ኤልያስ ሲሄድ ብቻ ነው መጎናጸፊያውን ትቶት ሄደው። ይዞት ቢሄድ ኖሮ ምናልባት መጎናጸፊያ ከዛ በኋላ መጠቀም ራሱ ኃጢአት ሊሆን ይችል ነበር። ነገር ግን ኤልያስ ወደ ሰማይ ከፍ ከፍ ሲል ከላዩ መጎናጸፊያ ወደቀ ይላል። ማን አነሳት? ኤልሳ
Thank you. ማን ነነሳት? ኤልሳ ኤልሳ ያዘውና ኪሱ ከቱ ሄደ ይላል አይልም የራሱን ልብስ ቀደደ ይላል ይሄ ያረጀ የማይሰራ ስሙኝ በደም የሃይማኖቱን አሰራር ምን አረጋ ግንጥልጥል አርጎ ቀዳደደውና የሚሰራውን መጎናጸፊያ ያዘ አሜን መጎናጸፊያውን አንስቶ ምን አለ ይላል ለበሰው ይላል አሜን አሜን ኢየሱስ የተባረከ ይሁን አሜን መጎናጸፊያ የሚጣል አይደለም የሚነሳ ነው ብለው ንገሩ አጠገብ ያለ አንተ በሉት እስቲ መንፈሳዊ ከሆንክ መጎናጸፊያ አትጥልም ታነሳለህ ማንንም ያነሳው ኢየስ ማንንም ያነሳው አሜን ማንንም ያነሳው አሜን አንድ ሰው ማንንም ያነሳው አሜን ዛሬ በኢየሱስ ስም ቃል አወጣለሁ ያነሳችሁት መጎናጸፊያ ዮርዳኖስን ለሁለት ይከፍልላችኋል አሜን ዮርዳኖስን ለሁለት ይከፍልላችኋል አሜን አንድ ሰው ይጮህና ለሁለት ይከፈልልኛል ይባል ለሁለት ይከፈልልኛል አሜን አሜን መጎናጸፊያ ሁለተኛው ኤፉድም ነው ቁጭ በሉ ኤፉድም ነው ባልኩ ኤፉድ ማለት የፕሪስት ልብስ ነው የሚገርመው ነገር ይህ መጎናጸፊያ ኤፉድ ወይም በነገስታት ላይ የሚለበስ ልብሱ ሰማያዊ ይሁን ተብሎ ተደንግጓል በእግዚአብሔር ቃል ላይ መኢት የሚባለው ሁለተኛው ሐሳብ ካህን ካህን መሆኑ የሚታወቀው ኤፉድ ሲለብስ ነው ኤፉዱ ደግሞ መኢት ነው አለ እግዚአብሔር ቃል መኢት ደግሞ መጎናጸፊያ ነው አለ ነገስታቶች ከተሾሙ በኋላ የሚለብሱት ካህናቶች ከተሾሙ በኋላ የሚለብሱት መንፈሳዊ ልብስ ነው የሚገርመው ነገር ግን እግዚአብሔርን ቃል ስታነቡ ሳሙኤል በብላቴንነቱ ወራት መጎናጸፊያ የለበሰ ነው የከበረው ዛሬ ይሄንን ያነሳሰው እናገራለሁ ካለበት ከየትኛውም ነገር ነፃ ይወጣል አሜን አንድ ሰው ጮሆ አሜን እንዲል ፈልጋለሁ አሜን ከዚህ በላይ ጮክ በሉና አሜን በሉ አሜን እግዚአብሔር ቃል ዘጸአት ምዕራፍ 28 ቁጥር 4 ላይ ከዛ በፊት ዘጸአት ምዕራፍ 28 ቁጥር 30 ለኤፉዱንም ቀሚስ ሁሉ ሰማያዊ አድርገው ይላል ሰማያዊ መኢት ማለት መጎናጸፊያ ነው መጎናጸፊያው ደግሞ ሰማያዊ ይሆን የክህነት ልብስ ነው ይሄም ደግሞ ሥርዓቱ በ28 4 ላይ ወይም ዘጸአት ምዕራፍ 28 ቁጥር 4 ላይ የሚሰሯቸውም ልብሶች እነዚህ ናቸው የድረት ኪስ ኤፉድም ቀሚስም ዝንጉርጉር ሸሚዝም መጠምጠሚያም መታጠቂያም ነዚህን የካህናት እነዚህ ካህናት ይሁኑልኝ ዘንድ ለወንድም ለአሮን ለልጆችም የተቀደሰ ልብስ ያድርጉት ብሎ ኤንን መኢት ወይም ኤፉድ ሲያለብሶታ ያላችሁ የብቻ አይደለም የሳሙኤል እናት ሐና በአንደኛ ሳሙኤል ምዕራፍ 2 ቁጥር 19 ላይ እናቱም ታናሽ መደረቢያ ሰራችለት በየአመቱም መስዋዕት ለመሰዋት ከባሏ ጋር ስትወጣ ታመጣለት ነበር ይላል የዚህን የምታመጣለትን ታናሽ መደረቢያ በደንብ በኮመንተሪ ስታነቡት መደረቢያው መኢት ነው መደረቢያው ኤፉድ ነው መደረቢያው መጎናጸፊያ ነው ምክንያቱም ይህ ታናሽ ብላቴና የተጠራው ለነቢያት ዓለም ወይም ለነቢያት አገልግሎት ነው ስለዚህ በየአመቱ እዛው ካህናት ቤት ውስጥ የካህናት ልማድም ነው ልብሱ ከሰማያዊ ነው የሚሰራው ታመጣለት ነበር በየአመቱም ታለብሶ ነበር ይላል ዛሬ የያዛችሁት ኤዶሬት ነው የያዛችሁት መኢት ነው እግዚአብሔር አምላክ በዚህ ልክ ይሰራበታል አሜን አሜን አላለም አንድ ሰው የያዛችሁት ኤዶሬት ነው የያዛችሁት መኢት ነው የያዛችሁት ክብር ነው የያዛችሁት የክህነት ልብስ ነው የያዛችሁት የነቢያት ልብስ ነው እግዚአብሔር አምላክ ክብር በላያችሁ ላይ ያስቀምጣል ለየትኛውም ጉዳዮቻችሁ ላይ ይሰራል አሜን አሜን ሚል ሰው ፈልጋለሁ አሜን አንድ ሰው ጮሆ ይሰራል ይባል ይሰራል ማኒላ ኖ ፍሬሽ የከሬቦዲያ ካሳ ፕሪዲያም ባቢያስ አማኒ ለዱብራ ባጊያ ዳኑማስ አንድ ሰው ጮሆ አሜን ይባል አሜን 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 አንሱ እጆቻችሁን አባቶይ በጌታ በኢየሱስ ስም በዚህ መጎናጸፊያ ምክንያት ተአምራት እንዲሆንላችሁ
አሜን። ታሪካቸው እንዲቀየር አሜን። አዲስ ነገር እንዲሆን አሜን። የታሰሩ እንዲፈቱ አሜን። የታመሙ እንዲፈወሱ አሜን። የሳቱ እንዲመለሱ አሜን። እግዚአብሔር አምላክ ሆይ ከየትኛውም የአጋንንት ተጽዕኖ ነጻ እንዲወጡ አሜን። በኢየሱስ ክርስቶስ ስም ጸልያለሁ አሜን። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ አሜን። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ አሜን። በኢየሱስ ስም ጸልያለሁ አሜን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎሊ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ